ህወሓት ባንዳው ወራዳው ሌባው ጀግናው የኢትዮጵያ ልጅ እዛው ሲኦል ድረስ ላከው እንዳይመለስ እንደመለስ እናት ቤት ሸጣ ነው የጀመረውን አልበም ይሰራችል ማ እናት ቤቷን ሸጣ ነው የጀመረው አልበም ይሰራችል ሳሚ ዳን ሶስት አልበም አንድ አይነት ዜማ አረ በቃን በቃን አረ በቃን ኡ ስማ አሚር ነው ለምንድን ነው ኤም ነው የምትለው ኤም አይደለም ብዙ ሰዎች ኤም ሲሉ አያለሁ ያንዳንዱዋ ምንድን ነው ታዲያ ኤም ኤም ነው ኤም ኤም ዳዊት ጽጌውን ካልነካው አይጮህም ክሪኤቲቭ አይደለም ካልሰጡ አይዘፍንም ማለት ነው አንካራ አርቲስት እና ያን ድምፁ የሚያምር ሙዚቀኛም አይደለም ዳዊት ጽጌ መስፈን መጮል ይችላል ከዛ ውጭ ክሪኤቲቭ አይደለም የኔን ጥበብ የካደ የኔን ተሰጦ ችሎታ ድምፄን የካደ አምላኩን የካደ ነው እንደው እንዲጎብዝ በኔ ዜማ ላረገው ነበር ያሬድ ነጉ በኔ ዜማ ያሬድ ነጉ ቴዲ አፍሮ ምናምን ይባላል እዚህ ሀገር ላይ አይደል አንደኛ ሙዚቀኛ መስከረም ላይ አልበም ለማውጣት አሳባለኝ መስከረም ላይ እሱም አልበሙን ያውጣና የማን ምርጥ አልበም እንደሆነ የማን ምርጥ አልበም እንደሆነ ማሳያ ሰጣችኋለሁ ማረጋገጫ አዘል እንዲፈረደበት አፉ ዘች ትበል እንጂ ስፖርት ይሰራል ቤተሰብ አለው ቢሰድበኝም ነው እንደው በአቋም በፊዚካል በሜንታልም ቢሆን ሺ ጊዜ በልጣችኋል ሺ ጊዜ ይህንን ነግራችኋል አምሶ በተለይ እንዲህ ላድርግ እንዲህ የሚያታግለዋቸው እንጂ እሱም ቢሆን አቋም ቢኖረው በስነ ስርዓቱ አቋም ቢኖረው ብያዝ ቆንጆ ያታግላችሁ ነበር ዛሬ 2014 ቀቀኖ 10 ሰዓት ላይ ዛሬ ቀኖ 19 ሰዓት እንንገራችሁ በእናታችሁ አ ደሴ ግቡ ምናምን ብሎ አልሰከሰ በተቋም በኩል ምናምን ብሎ አክት አደረጉ ከዛ አንሰማም ሲባሉ ብንብለው ጠፋ አንሰማችሁም አትገቡም ይናፍቃችኋል ደሴ ልብናት ለእናንተ ልጅ መብላት ለመድሽ በቃ እየዞርሽ ልትበይ ያዳሚያ ደግሞ ኮሚቴ ሰጣችሁን ነገሮች ኮምፒውተሮች የጁንታ ኮምፒውተሮች እናንተ ችግር ምን ተለጠላችሁ እኛስ ከመናቀው የትግራይ ሴቶች ቆንጆ ናቸው አሪፍ ምንድነው እኛ ሁሉ ልጅ ዘርን ቀላቅላ ለነገሩ ጀግና ነን እንዴት አይቀላቅልም የጀግና ዘር የሚደረገ የልጅ ያሱን ከዮሐንስ ልትቀላቅል አይሆንማ አይሆን አትበሉ ዲባ ወላሂ ላይበ አትበሉ አትበሉ ደሴ ደሴ ምን ሆነች ቁጫን ምንም ማንንም አትበሉ እድሜ እና ወሪያችን ዞ አንሰማች አርናቂሽ ነኝ ከመቂ ጠጭልኝ ጭማቂ አትጨናነቂ ተጨናንቀሽም አጣቂ ራስሽን ጠብቂ አሉ ከጅማ አንድ አንድ ገገማ ይልሻል ቴዲ አፍሮ አይቀርም ታስሮ የዘፋኝ ኩሩ ኤፍሬም ታምሮ ዘፈኑ የረቀቀ አስቴር አወቀ ዘፈኑ የነገሰ ጥላውን ገሰሰ ዘፈኑ ያረጀ መልካሙ ተበጀ የዘፋኝ ጨምላቃ ጥላዬ ጨዋቃ የሚባል ነበረ ከነስሙ ጨምላቃ የዘፋኝ ኩነስነስ ወይም ለከስከስ ፀሐይ ዮሐንስ ነዋይ ደበበ ተደባደበ አሁን ግን በጣም ደደበ እያሉት ነው አበበ ተካ ጭቃ ቦካ እዛ አሜሪካ አበበ ተካ ሲያቦካ ሰለሞን ተካ ይለጥፋል የዘፋኝ አንገሽጋሽ አረጋኝ ወራሽና ተፈራ ነጋሽ አረጋኝ ወራሽ ንባስ ነው ዘመድ የሚለውን ክር ሲሰራ ጎሚስታ ነበር የሚሰራው አረጋኝ ወራሽ የዘፋኝ አንገሽ No. ያለኑ ምን ትላላችሁ እናንተስ? እስኪ ሐሳብ ስጡበትና ያው ማድረግ ያለብን እናደርጋለን።
የእናንተስ ምን ትላላችሁ? መማር ምን ይሰራል? መፍታታት ይሻላል። ማይ ብራዘር ኢዝ ማይ ብራዘር ኢዝ ማይ ብራዘር ኢዝ ማይ ብራዘር ኢዝ ራኒ ጁስ ራኒ ጁስ ወንድሜ ወንድሜ አፋጭ ነው አፋጭ ነው መማር ምን ይሰራል? መፍታታት ይሻላል። መማር ምን ይሰራል? መፍታታት ይሻላል። እማራለሁ እማራለሁ አልማርም ሞይ